አክብሮታ የሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። ዋናውናዎቹ በቅድሚያ በባህር ዳር አቅራቢያ በተከፈተው ውጊያ በርካታ ወታደሮች መገደላቸውን ተከትሎ ውጥረት መንገሱ ተሰምቷል። በሌላ በኩል ክልሉ ከፍተኛ ባለስልጣናት አሁንም ታግተው እየተወሰዱ ነው። ይህ በእንዲህ እንዳለ በክልሉ በሚደረገው ወታደራዊ ዘመቻ እንዲሳተፉ በሚል የተጠሩ የፖሊስና ሚሊሻ አባላት መጥፋት ወታደራዊ አመራሮችን አስቆጥቷል። የክልሉን አሁናዊ ሁኔታ የተመለከተ ዘገባ አዘጋጅተናል። ባለስልጣኑ ኮበለሉ። የህዝብ ተወካዮች ምክር ቤት አባልና የቋሚ ኮሚቴ መከተል ሰብሳቢ ሆኖት አቶ አሰማሃኛ ስረስ ከሀገር መውጣታቸው ለኢትዮ ፎረም አረጋግጧል። የወጡበትን ምክንያትም ተናግሯል። ከራሳቸው አንደበት ሰሙታላችሁ። በኦሮሚያ ክልል ሆሮ ጉዱ በኦሮሞ ነጻነት ጦርና በመከላከያ ሰራዊት መካከል ውጊያ መቀስቀሱ ተነገረም። በአካባቢ በተከሰከሰው ውጊያ ከባድ መሳሪያና የአየር ጥቃቶች ጭምር ጥቅም ላይ ስለመዋላቸው ነው የታወቀው። ዝርዝሩን ይዘናል። የአሜሪካ መንግስት በኢትዮጵያ በጦርነቱ ላይ ወንጀል ፈጽሟል በሚል የቀረቡ ባለስልጣናትና ጀነራሎች ላይ ማዕቀብ እንዲጣል የቀረበውን ሐሳብ ደገፈም። ይህንን ሐሳብ ያቀረቡት ደግሞ በሰሜን አሜሪካ ያሉ ኢትዮጵያውያን ናቸው ተብሏል። በስፋት እንቃኘዋለን። ኤርትራ ያሰለጠነች የምትገኘው ነውጭ ሀገር ጦሩን አሳይታለች። ይበንዴ እንዳለበ እስራኤል ቴላቪቭ የሚገኘው ኤርትራውያን ድጋፍ ሲያስባስቡ ታይቷል። ሌላኛው መረጃችን ነው። ሐማስ ያገጥኳቸውን እስራኤላውያን ልገደል እችላለሁ አለም። የእስራኤል ሐማሱ ጦርነት አሁንም የዜጎችን ህይወት እየቀጠፈ ቀጥሏል። የእስራኤል ጦር የስደተኞች መጠለያ ካምፕን ጨምሮ ጋዛን ሲደበድብ አድሯል። ይበንዴ እንዳለበ ጦርነቱ ከእስራኤላውያንና ፍልስጤማውያን በተጨማሪ የተለያዩ አገራት ዜጎችም እየተገደሉ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም ተጨማሪ መረጃዎችን ታደምጣላችሁ። መልካም ቆይታ ይሁንላችሁ። በባህር ዳር አቅራቢያ በተከፈተው ውጊያ በርካታ ወታደሮች መገደላቸውን ተከትሎ ውጥረት መንገሱ ተሰምቷል። በሌላ በኩል የክልሉ ከፍተኛ ባለስልጣናት አሁንም ታግተው መወሰዳቸው እየተነገረ ነው። ይህ በእንዲህ እንዳለ በክልሉ በሚደረገው ወታደራዊ ዘመቻ እንዲሳተፉ በሚል የተጠሩ የፖሊስና ሚሊሻ አባላት ትጥቅ በመፍታትና ከነ ትጥቃቸው መጥፋትን በወታደራዊ አመራሮቹ በኩል ቁጣን እንደፈጠረ ተነግሯል። ከሰሞኑ በአማራ ክልል ርዕሰ መዲና ባህር ዳር ዙሪያ ባሉ አካባቢዎች ትጥቅ ለማስፈታት የሚል እንቅስቃሴ መጀመሩን ተከትሎ የደፈጣና የፊት ለፊት ውጊያዎች ተቀስቅሰው አርሶ አደሮች ጭምር መሳተፋቸውን መዘገባችን ይታወሳል። ትናንትም በዛው በባህር ዳር ከተማ አቅራቢያ በመተገኘው ጢስ አባይ ተመሳሳይ እርምጃን መውሰድ የሚል ዘመቻ ለመክፈት በርካታ የመከላከያ ሰራዊቱ አባላት በተሽከርካሪዎች ተጭኖ መወሰዳቸውን፣ በዚህም የደፈጣ ጥቃትን ጨምሮ ውጊያው ተቀስቅሶ በርካታ የሰራዊቱ አባላት መገደላቸውን ጠቅሰዋል ምንጮች። አንድ በከተማ የሚገኙ የአይን እማኝ እስከ ምሽት ድረስ የተገደሉ የሰራዊቱ አባላት በተሽከርካሪዎች የቆሰሉት ደግሞ በአምቡላንሶች ሲመላለሱ ተመልክቻለሁ ብሏል። ይህን ጥቃት ተከትሎም ከሳምንታት በፊት ተሰብሮ በርካታ እስረኞች በተለቀቁበት የሰባት ዓመት እስር ቤት ውስጥ በቅርቡም ከአስቸኳይ ጊዜ አዋጁ ጋር በተያያዘ እንዲታሰሩ የተደረጉ ሰዎች እንዲወጡ ከተደረጉ በኋላ በተሽከርካሪዎች ተጭነው ወዳልታወቀ ስፍራ ስለመወሰዳቸው ነው የተሰማው። በዛው በባህር ዳር ከተማ ዙሪያና በቅርብ ርቀት ላይ በሚገኙት እንደ መሸንቲና መራዊ ባሉ አካባቢዎች የተኩስ ልውውጦች ቀጥሎ መደረጋቸው፣ እንደዚሁም ከፋኖ ታጣቂዎች አስተባባሪዎች በኩል የመንገድ መዝጋት ጥሪዎች ሲስተጋቡ መደመጣቸው ከተማዋን ውጥረት ውስጥ ከቷታልም ብሏል። ከዛው ከርዕሰ መዲናዋ ተነስተው ለስልጠና ወደ ደቡብ ጎንደር ርዕሰ መዲና ደብረ ታቦር ሲቃረቡ የነበሩ የክልሉ ከፍተኛ ባለስልጣናት መገደላቸውን መዘገባችን ይታወሳል። ከነዚህ በተጨማሪም አብረው የነበሩት ግን ስማቸው በውል ያልታወቁ ሰዎች ተይዘው ስለመወሰዳቸው ሰምተናል። በዚህም ከደብረ ታቦር አቅራቢያም አመድ በር ከተማ በተፈጸመ ጥቃት የክልሉ ምክር ቤት የቋሚ ኮሚቴ ሰብሳቢም፣ የአፈ ጉባኤዋ አማካሪ፣ የደቡብ ጎንደር ዞን አድማ ብተና አዛዥን ጨምሮም ባለስልጣንና የጸጥታ ኃይሎች መገደላቸው መገለጹም የሚታወስ ነው። ይህን ጥቃት ተከትሎም በደብረ ታቦር ዙሪያ ባሉ አካባቢዎች ከፍተኛ የተኩስ ድምጽ ትናንትና ከሰዓትና ሌሊቱን ጭምር ሲሰማ አድሯል። የአካባቢዎቹ የፋኖ ታጣቂዎች ይህንን ጥቃት መፈጸማቸውን ገልጸው ኃላፊነቱን ወስደዋል። እንዲህ ያሉ ጥቃቶች የሚፈጸሙት በራሱ በብልጽግና ሰዎችና በጸጥታ መዋቅሩ ሰዎች ትብብር ጭምር ነው የሚል ግምገማን በቅርቡ ያደረጉት ወታደራዊ አዛዦች በተለያዩ ከተሞች የሚገኙ የፖሊስ አባላት የአድማ ብተናና ሚሊሻ
አካላት የብልጽግና ሹመኞች ጭምር እንዲታሰሩ ስለመደረጋቸው ተሰምቷል። ባንዳንድ አካባቢዎችም እነዚህ አካላት በብልጽግናው መንግስት የጸጥታ አካላት መገደላቸው ሲገለጽ ቆይቷል። በደብረ ማርቆስ፣ ጎንደር፣ ሸዋ ሮቤት፣ ፍኖተ ሰላም፣ ደብረ ታቦርና ማክሰኝት የብልጽግናው ሰዎችና የጸጥታ አካላት ለፋኖ ታጣቂዎች ድጋፍ አላቸው በሚል መታሰርና መገደላቸው ይታወሳል። በብዙ ከተሞችም ለዘመቻዎቹ ተመርጦ የነበሩ የሚሊሻና ፖሊስ አባላት ከነተጥቃቸውና ተጥቃቸውን በመጣል መሰወራቸው በሰራዊቱ አመራሮች ዘንድ በቁጣ ሲገለጽ ተደምጧል። የሰሞኑ የሰሜን ምዕራብ እዝ አዛዥ ጀነራል ብርሃኑ በቀለ ንግግርም ለዚህ ባብነት የሚጠቀስ ነው። ለምንድነው ጸንተን ማንቆም? ለምን አንሞትም? ወታደር ስለሆነ ሁለት ደምስ የለውም ታጣላችሁ። ወርቆ ከወደቀ በዛው ነው የሚቀር። እናንተም ላመናችሁ በተላማ ለምን አትሞቱም? ለምንድነው ሌላ ሰው እንዲሞትላችሁ የምትፈልጉት? እኛም እኮ ኢትዮጵያ ነን፣ እኛም ሰዎች ነን። እኛ ሀገር እንዳትፈርስ ነው፣ እናንተም ሀገር እንዳትፈርስ መታገል አለባችሁ። ይህ በእንዲህ እንዳለ በአማራ ክልል የተለያዩ አካባቢዎች የሚደረገው ውጊያ አሁንም ቀጥሏል። በማዕከላዊ ጎንደር ዞን በለሳ አካባቢ ከባድ ውጊያ ሲደረግ እንደነበር የሚገልጹት ምንጮቹም ይህ የተኩስ ልውውጥ ማክሰኝት ከተማ ድረስ የተከናወነ ስለመሆኑም ጠቅሷል። በሰሜን ሸዋ ዞን ጣርማ በር የተፈጸመ የደፈጣ ጥቃት በሰራዊቱ አባላትና ተሽከርካሪዎች ላይ ጉዳትን ሲያስከትል፣ በደቡብ ወሎ አማራ ሳይንት የሚፈጸመው የከባድ መሳሪያ ድብደባ አሁንም አልቆመም። በሰሜን ወሎ ዞን እስታይሽ አካባቢም በተመሳሳይ ተኩስ ልውውጡ ስለመደረጉ ተነግሯል። በእነዚህ ውጊያዎች ከሚሞቱት ተዋጊዎች በተጨማሪም ዓለም አቀፋዊ ትኩረትን ያጡ የሰላማዊ ዜጎች ግድያዎችም አሁንም ቀጥሏል። በኦሮሚያ ክልል ሆሮ ጉድሩ ወለጋ በኦሮሞ ነጻነት ጦርና መከላከያ ሰራዊቱ መካከል ውጊያ መቀስቀሱ ተነገረም። ከሰሞኑ በአካባቢው የሚኖሩ የአማራ ተወላጆች ጭምር የተሳተፉበት ውጊያ ተደርጎ በርካቶች መገደላቸውን መዘገባችን ይታወሳል። በተለይም አቤ ደንጎሮ ተብሎ በሚጠራው አካባቢም የብልጽግናው መንግስት የድሮን ጥቃቶችን ፈጽሞ ቢያንስ 33 ሰዎች መገደላቸው መገለጹ የሚታወስ ነው። በዚህ አካባቢ እርስ በርስ ግጭት ጭምር እንዲፈጠር በብልጽግናው ሰዎች በኩል በተደጋጋሚ ጥረት ሲደረግ ቆይቷል የሚሉት ምንጮቹም በዚህም ሳቢያ የመኖሪያ ቤቶች መቃጠላቸውን እንደዚሁም ሰላማዊ ዜጎች መገደላቸውንና ብዙዎችም መኖሪያቸውን ጥለው ወደ ጫካ መግባታቸውን ያስረዳሉ። አሁን የተሰማው መረጃ ደግሞ በሆሮ ጉድሩ ወለጋ ዞን ሀባቦ ወረዳ በኦሮሞ ነጻነት ጦርና በመንግስት የጸጥታ ኃይሎች መካከል ውጊያ መደረጉን የሚገልጽ ነው። ላዶ በተባለችው ከተማ የተደረገው ውጊያ ከባድ መሳሪያዎች ጭምር ጥቅም ላይ የዋሉበት ነው የሚሉት ምንጮቹም የአውሮፕላን ጥቃቶች ጭምር የተፈጸሙበት ስለመሆኑም ያስረዳሉ። ልዩ ኮማንዶች ጭምር እንደተሳተፉ በት የተገለጸው ይህ ውጊያ ከተፋላሚ ወገኖች ዘንድ ከፍተኛ ጉዳትን ያስከተለም ነው ተብሏል። የሰራዊቱ መከተል ኤታማዦር ሹም ጀነራል አበባው ታደሰ ከሰሞኑ የኦሮሞ ነጻነት ጦርን ስጋት ወደማይሆንበት ደረጃ እያሸጋገር ነው። ፊልድ ማርሻል ብርሃኑ ጁላ ደግሞ በተመሳሳይ ከሳምንታት በፊት አጠናቀን ለቀማ ላይ ነን ቢሉም አሁን በክልሉ የተለያዩ አካባቢዎች የነጻነት ጦሩ ጋር የሚደረጉ ውጊያዎች ግን እንደቀጠሉ ናቸው። በሰሜን አሜሪካ ያሉ ኢትዮጵያውያን በኢትዮጵያ መንግስት ላይ ማዕቀብ እንዲጣል ያቀረቡትን ጥያቄ አሜሪካ መንግስት ደገፈው። የቀረበው የማዕቀብ ጥያቄ በህዝብ ላይ ጅምላ ግድያና የጾታ ጥቃትን ያስፈጸሙ የመንግስት ባለስልጣናትና ጀነራሎች ላይ ገደብ እንዲጣል የሚል ነው። በሳንዲያጎ ግዛት በአምባሳደር ማይክ ሀመር ሰብሳቢነት የተካሄደውና በኢትዮጵያ ውስጥ እየተከናወኑ ባሉ የፖለቲካ ቀውሶችና መፍትሄዎች ላይ የመከረውን ጉባኤ በተመለከተ የአሜሪካ የውጭ ጉዳይ ሚኒስቴር መግለጫ አውጥቷል። በአሜሪካ የሶማሌ የኦሮሞ የትግራይ የአማራ የአፋርና የሀረሪ ዲያስፖራ ማህበረሰብ ተወካይ የሆኑ ፖለቲከኞች በሳንዲያጎ ውይይት ካደረጉ በኋላ ለአሜሪካ የውጭ ጉዳይ መስሪያ ቤት ማብራሪያ መስጠታቸውን የሚኒስትሩ የአፍሪካ ጉዳዮች ቢሮ ኃላፊ መግለጫ ገልጿል። የዲያስፖራ ማህበረሰቡ አባላት በጥምረት በሰጡት ማብራሪያም የተስማሙባቸውን ጉዳዮች ቢሮ በዝርዝር አውጥቷል። ሁሉም የፖለቲካ እስረኞች፣ ጋዜጠኞች፣ የፓርቲ አባላትና መሪዎች፣ የቀድሞ ባለስልጣናትና መሰል የህብረተሰብ ክፍሎች ከእስር እንዲለቀቁም፣ ለሁሉም ጋዜጠኞች ሁሉም የኢትዮጵያ አካባቢ ክፍት እንዲሆን፣ የመሰብሰብና ሀሳብን በነጻነት የመግለጽ መብት እንዲከበር፣ የቴሌኮምና የኢንተርኔት እቀባ እንዲነሳም፣ የጸረ ሙስና ተግባራት እንዲከናወኑ፣ የውጭ ሰብአዊ እርዳታ ግልጽነትና ተጠያቂነት በተሞላበት መንገድ ለህዝብ እንዲደርስ፣ ጦርነት በሚካሄድባቸው አካባቢዎች ግጭቱ ቆሞ አሳታፊና አካታች ውይይት እንዲከናወን፣ እነዚህ የዲያስፖራ ተወካይ ፖለቲከኞች መስማማታቸውን ቢሮ የገለጸ ሲሆን በኢትዮጵያ ውስጥ የጅምላ ግድያና ጥፋት እንደዚሁም በጾታዊ ጥቃት ላይ የተሳተፉ የመንግስት ባለስልጣናትና ጀነራሎች ለማዕቀብ እንዲጣል መጠየቃቸውን ገልጿል።
ባለስልጣኑ ኮበለሉ። የህዝብ ተወካዮች ምክር ቤት አባልና የቋሚ ኮሚቴ ምክትል ሰብሳቢ ሆኑት አቶ አሰማሃኛ ስረስካ ሀገር መውጣታቸውን ለኢትዮ ፎረም አረጋግጧል። የአማራ ክልል ኮሙኒኬሽን ቢሮ ኃላፊ ሆነው ያገለገሉት አቶ አሰማሃኛ ስረስ ብልጽግና ፓርቲን በመወከልም ነበር ወደ ፓርላማ የገቡት። በዚህ የብልጽግናው ያለፉት አመታት ፕሮጀክቶቹን በመደገፍ ጭምር ሲሳተፉም ቆይቷል። ብዙዎችም በተለይ በአማራ ክልል የባለስልጣናት ግድያ ጋር በተያያዘ በክልሉ ቴሌቪዥን ከሰጡት ማብራሪያ እንደዚሁም በህዝብ ተወካዮች ምክር ቤት ጠቅላይ ሚኒስትሩ በትግራይ ጦርነትና ህዳሴው ግድብ ላይ ላበረከቱት አስተዋጽኦ ምስጋናቸውን ሲያቀርቡ የሚያስታውሷቸው ሰው ናቸው። እንዲያም ሆኖ ለድህነት ጓዶች፣ ለኦሮማራ ጥምረት መስራቾች፣ የጦርነቱን ጨምሮ የብልጽግናውን ያለፉት አመታት ፕሮጀክቶችን የመሩ ያስፈጸሙና የደገፉ አካላት በጠቅላይ ሚኒስትሩ የብልጽግና ፓርቲ መታሰር፣ መሳደድ፣ መገደል መገለጫዎች እየሆኑ መጥተዋል። እኒህ የብልጽግና ተወካይም ተመሳሳይ ጣፋንታ ገጥሟቸዋል። ከወራት በፊት በአማራ ክልል የተከፈተውን ወታደራዊ ዘመቻ ተከትሎ የአስቸኳይ ጊዜ አዋጅ ሲታወጅ ባለመገኘቴ ከፍተኛ ግምገማ ተደረገብኝ። አሁን ወከልኩት በምለው ህዝብ ላይ ጦርነት ታውጆበታል። እኔም ያገለገልኩት ስርዓት ሀገርን እያፈረሰ ነው ብዬ በማመኔም ለእኔም ለዜጎችም አደጋ በመሆኑ እያዘንኩም ቢሆን ሀገሬን ጥየት ሰድጃለሁ በማለት ነው ለኢትዮ ፎረም የተናገሩት። ህዝብ ተወካዮች ምክር ቤት አባል ሆኜ የወከልኩት ህዝብ በአሁኑ ሰዓት መንግስት የለውም፣ የመንግስት አገልግሎት አያገኝም። ምንም አይነት በቅርቡ ምናልባት ካልሆነ የስልክ አገልግሎት ተቋርጦ ነው የሰነበተው። ቤተሰብ ማነጋገር አይቻልም። ህዝብ ለማወያየት አበል ወስደናል በዚህ ክረምት፣ ግን ህዝብ አላወያየንም። ይሄ ጦርነት ደግሞ በቀላሉ በድርድር በንግግር ማስተካከል ሲቻል እንዲወሳሰብ ተደርጎ እንደውም ይባስ ብሎ የአስቸኳይ ጊዜ አዋጅ ታውጆ በድሮን በአውሮፕላን በታንክ በመካናይዝድ በምናምን ህዝብ የሚጨፈጨፍበት ሁኔታ ተፈጥሯል። የአማራ ህዝብ ስርዓቱ ጋር እንደ ህዝብ ነው እየታገለ ያለ። በሌላ በኩል እንደ ፓርቲ ደግሞ የህዝቡን መሰረታዊ ጥያቄዎች ልንፈታ በምንችልበት መንገድ አይደለንም ያለ ነው። ይሄ ስርዓት በዚህ ከቀጠለ አገሪቷ ከድጡ ወደ ማጡ ሆና ምናልባትም ከሶሪያ እና ከየመን ከሊቢያ የማትተናነስ አገር ልናረጋት እንችላለን እና የዚህ አካል ደግሞ መሆን አልፈልግም። ምንም አይነት የሚያሰራ ሁኔታ የለም። በዚህ ምክንያት ያው ሀገር እየወጥቻለሁ፣ አዝናለሁ። ሀገሬን ሳልፈልግ ነው ጥዬ የወጣሁት፣ በስሜት ነው ጥዬ የወጣሁት። ኤርትራ እያሰለጠነች የምትገኘውን የውጭ ሀገር ጦር አሳይታለች። ይህ በእንዲህ እንዳለ በእስራኤል ቴላቪቭ የሚገኙ ኤርትራውያን ድጋፍ ሲያሰባስቡ ታይቷል። ፕሬዚደንት ኢሳያስ አፈወርቂ ቀውስን በሚያዋለዱባቸው ጎረቤት ሀገራቶቻቸው መልሰው ወታደራዊ ድጋፍን ማድረጋቸውንም ቀጥሏል። በአስመራ የተቀበሏቸውን የሶማሊያውን መሪ ሀሰን ሼክ መሐሙድንም እነዚህን ያሰለጠኗቸውን ሶማሊያውያን ወታደሮችን ሲያስጎበኟቸው ታይቷል። ለእነዚህ ወታደሮች ስልጠና ደግሞ ከሶማሊያ መንግስት ተጨማሪ ገንዘብ ድጋፍ ፕሬዚደንት ኢሳያስ መጠየቅ ቃቸውን የተነገረው። ፕሬዝደንት ሀሰን ሼክም እነዚህ የእግረኛና የባህር ኃይል አባላትን ሲጎበኙ ተስተውሏል። የፕሬዝደንት ኢሳያስ አፈወርቂ መንግስት በአውሮፓና አሜሪካ የተለያዩ ከተሞች ለገንዘብ ማሰባሰቢያ መርሃ ግብሮች የተዘጋጁ ፌስቲቫሎች መስተጓጎል ያስቆጣው ሲሆን ለተከሰተው የፋይናንስ ክፍተትም ወደ ሱዳን በሀገሪቱ የአየር ክልል ከሚበሩ እያንዳንዱ በረራዎች ውስጥም ክፍያን መጠየቁ መነገሩ አይዘነጋም። የአስመራው መንግስት የገቢ ማሰባሰቢያ መድረኮች እንዲስተጓጎሉ ያደረጉ የብርጌድና ሀማዱ አባላት ደግሞ እስራኤል ቴላቤብ አውራ ጎዳናዎች በሐማስ ጥቃት ምክንያት ለተፈናቀሉት ድጋፍ ሲያሰባስቡና ሲያስተባብሩ ታይተዋል። እንዲያም ሆኖ ተቃዋሚዎቹም ይሁን ደጋፊዎቹ ከዛች ሀገር ኤርትራውያኑ ተመርጠው ለማስወጣት የፍርድ ሂደት መጀመሩ የሚዘነጋ አይደለም። ሐማስ ያገትኳቸው እስራኤላውያን ልገድል እችላለሁ አለም። የእስራኤሉና የሐማስ ጦርነት አሁንም የዜጎችን ህይወት እየቀጠፈ ቀጥሏል። የእስራኤል ጦር የስደተኞች መጠለያ ካምፕን ጨምሮ ጋዛን ሲደበድብ አድሯል። ሐማስ በእስራኤል ላይ ያደረሰውን ድንገተኛና መጠነ ሰፊ ጥቃት ለመመከት በሚል የእስራኤል ጦር በጋዛ ዙሪያ በአስር ሺዎች የሚቆጠሩ ወታደሮችን እንዳሰማረም አስታውቋል። ከዚህ ጋር በተያያዘም 2.3 ሚሊዮን ፍልስጤማውያን በሚኖሩባት ጠባቧ ሰርጥ ውስጥ እስራኤል ከፍተኛ መጠን ያለው ጥቃትን እያከናወነ
እየተጠቀመች ትገኛለች። በዚህም ሲቆሽ ተጨናንቆ በሚኖርበት አካባቢ እስራኤል እየወሰደች ያለችው እርምጃ ገና ጅማሮ ላይ ነው ሲሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል። ምዕራባውያን ደግሞ የከተሞቻቸውን መለያዎች ጭምር በእስራኤል ባንዲራ በመቀየር ድጋፋቸውን እየገለጹ ነው። የተቀረው ዓለም በፍልስጤማውያን ላይ ታጣቂዎችን ባለየ ሁኔታ የሚፈጸም የእስራኤል ጥቃትን እያወገዘም በአስቸኳይ ተኩስ አቁም እንዲደረግ እየተማጸነም ይገኛል። እንደ አሜሪካ ያሉ ሀገራት እያንቀሳቀሱት ያሉት ጦር እንደዚህ ፍንጭ የሚሰጥ አይመስልም። ኔታንያሁ አሁን ያለው ሁኔታ ገና የመጀመሪያው ነው፣ ሁላችንም አብረናችሁንን በከባድ ኃይል እናሸንፋችኋለን ሲሉ ተደምጧል። ሐማስ ወደ እስራኤል ዘልቆ በመግባት ጥቃቱን ከጀመረ አንስቶ ከሰባት መቶ በላይ የሚሆኑ ሰዎች እስራኤል ውስጥ ሲገደሉም እስራኤል በከፈተችው የአየር ጥቃት ደግሞ ቢያንስ 570 ሰዎች ጋዛ ውስጥ ስለመገደላቸው ተነግሯል። ሐማስ ደግሞ ያገታቸውን እስራኤላውያንን እንደሚገድል አስጠንቅቋል። ይህ የሚሆነው ደግሞ እስራኤል በጋዛ የምትፈጽመውን ድብደባ የምትቀጥል ከሆነ ነው ብሏል። 100 የሚሆኑ እስራኤላውያን ታግተው መወሰዳቸው መገለጹ አይዘነጋም። የኳታር አሸማጋዮች ግን በሐማስ ታጣቂዎች ተይዘው ወደ ጋዛ ሰርጥ የተወሰዱ እስራኤላውያን ሴቶችና ህጻናትን ለማስለቀቅ ጥረት እያደረጉ ስለመሆናቸው ተነግሮም ነበር። እንዲያም ሆኖ እስራኤል አጸፋ ያለችውን ጥቃት ሐማስም ተደጋጋሚ ሮኬቶችን መሰንዘራቸውን ገፍተውበታል። እስራኤል ለሐማስ ምላሽ ለመስጠት በሚል 300 ሺህ ተጠባባቂ ኃይሏን ጠርታ አሰማርታለች። የእስራኤል ጦር ከዚህ ቀደም ይህን ያክል ወታደር በአጭር ጊዜ መልምሎ እንደማያውቅም ይነገራል። በአሜሪካ እስራኤልና ፍልስጤማውያን በዋሽንግተን የተቃውሞ ሰልፎችን አካሂደው ተጋጭተዋል። በሀገሪቱ በዋሽንግተን ነዋሪ የሆኑ እስራኤላውያንና ፍልስጤማውያን ጎራ የለዩ የተቃውሞ ሰልፎችን እያካሄዱ በነበረበት ወቅት እርስ በርሳቸው ሲደባደቡም ታይተዋል። ይህ በእንዲህ እንዳለበት ጦርነቱ ከእስራኤላውያንና ፍልስጤማውያን በተጨማሪም የተለያዩ ዓለም አቀፍ ዜጎች እየተገደሉ ናቸው። በጥቃቱ የተገደሉ ኢትዮጵያውያን ስለመኖራቸው ግን እስካሁን በውል አልተረጋገጠም። እንዲያም ሆኖ የኢትዮጵያ ኤምባሲ በጥቃቱ ከተገደሉት መካከል ኢትዮጵያውያን ሊኖሩ እንደሚችሉ ጠቁሞም ይህንን ለማረጋገጥ የማጣራት ስራ እንደሚሰራ አመላክቷል። ሮኬት ጥቃቱ ዛሬም ቀጥሏል። ትውልደ ኢትዮጵያውያን ቤተ እስራኤላውያን ጥቃቱ በደረሰበት አካባቢ በብዛት ይኖራሉ፣ እናም የሞቱ ኢትዮጵያውያን ሊኖሩ ይችላሉ ብሏል ኤምባሲው። ታይላንድ 18 ዜጎቿ ተገድለውብኛል ያለች ሲሆን 11 ደግሞ ታግተው ሲወሰዱም 8 ዜጎቿ ደግሞ እንደቆሰሉባት ይፋ አድርጋለች። ብሪታንያ እስራኤል ውስጥ ከሚገኙ ዜጎቿ መካከል እስካሁን ከ10 በላይ የሚሆኑት ሞተው ወይንም ጠፍተው ሊሆኑ እንደሚችል ስጋቷን ይፋ አድርጋለች። የእስራኤል ዋነኛ ወዳጅ አሜሪካ ደግሞ 9 ዜጎቿ እስራኤል ውስጥ መሞታቸውን የአሜሪካ መንግስት ባወጣው መግለጫ ይፋ አድርጓል። የአየርላንድ መንግስት በበኩሉ አንድ ዜጋው እስካሁን የት እንዳለ እንዳላወቀም ይፋ ያደረገ ሲሆን የአሜሪካ መንግስት ባወጣው መግለጫም በሐማስ ታጣቂዎች ታግተው የተወሰዱ ዜጎች እንዳሉበት ይፋ አድርጓል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በእስራኤል ላይ በተሰነዘረው ጥቃት ከ100 በላይ የሚሆኑ ዜጎች ደህንነት አደጋ ላይ ወድቋል ብለው ነበር። ይህ በእንዲህ እንዳለ ሐማስ በእስራኤል ላይ ካደረሰው የተቀነባበረ ጥቃት ጀርባ ኢራን እጇ እንዳለበት እየተገለጸ ይገኛል። ዎል ስትሪት ጆርናል እንደሚለው ከሆነ ኢራን የአብዮታዊ ዘብ ሰራዊት ሐማስ እስራኤልን እንዲያጠቃ ድጋፍ ያደረገ ሲሆን፣ ኢራን በበኩሏም የሐማስን ጥቃት እደግፋለሁ ነገር ግን የቀጥታ ድጋፍ አላደረኩም ኩም ስትል አስተባብላለች። በሌላ በኩል ታጣቂዎች በድንበር በኩል ሰርገው ገብቷል በሚል እስራኤል ትናንት የደቡብ ሊባኖስ የድንበር አካባቢን በከባድ መሳሪያዎች ስትደበድብ ውላለች። በሊባኖስ የሚገኘውና በኢራን የሚደገፈው ሄዝቦላህ በበኩሉ ድንበር ጥሶ ገብቷል የሚለውን ክስ አስተባብሏል። ከእስራኤል ጋር ግጭት አለ የሚለውንም አጣጥሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። ቸር ያሰማን። ይህ የኢትዮ ፎረም የጎፈንድሚ አካውንት ማስታወቂያ ነው። ጣቢያችን ለአድማጭ ተመልካቾቹ መረጃዎችንና ትንተናዎችን እያቀረበ 4 ዓመታትን ተጉዟል። አሁን ደግሞ የስርጭት አድማሱን ለማስፋት የሰው ኃይሉን ለማብዛትና የቴክኖሎጂ አቅሙን ለማሳደግ እንቅስቃሴ ጀምሯል። በቀጣይም መረጃዎችን በብዛትና በጥራት ለተመልካቾቻችን ለማድረስ የጀመርነውን ስራ ማገዝ ለምትፈልጉ ሁሉ ይህ የጎፈንድሚ አካውንት ተዘጋጅቷል። በመሆኑም የምክንያታዊነት ድምፅ የሆነውን ኢትዮ ፎረምን ለማገዝ ለምትፈልጉ ሁሉ ከዚህ ጥንቅር አስተያየት መስጫ ላይ የጎፈንድሚ አካውንቱን አስቀምጠናል። በኮመንት መስጫው ላይ የተቀመጠውን ሊንክ በመክፈት ድጋፍ ማድረግ እንደምትችሉ ስንገልጽላችሁ ለምታደርጉት አበርክቶ አስቀድመን በማመስገን ነው። ኢትዮ ፎረም የምክንያታዊነት ድምፅ።